ኢትዮጵያ መድኃኒት አቅራቢ አገልግሎት ትክክለኛና ህብረተሰቡ የሚፈልገውን መድኃኒትና የህክምና ግብዓት በቀላሉ እንዲገኝ የሚያስችል የመረጃ አያያዝ ስርዓት ዘርግቷል። አገልግሎቱ ከ9 ሚሊዮን ዶላር በላይ ወጪ የተደረገበትን የተቀናጀ የመረጃ አያያዝ ስርዓት ይፋ ባደረገበት መርሃ ግብር ላይ የተገኘችው መቅደስ እንዳለ ስለ መረጃ ስርዓቱ ዝርዝር ዘገባ አሰናድታለች። የኢትዮጵያ መድኃኒት አቅራቢ አገልግሎት በአዳማ ቅርንጫፉ የግሎባል ፈንድ ከፍተኛ ኃላፊዎች የጤና ሚኒስትርን ጨምሮ ሌሎችም የሚመለከታቸው አካላት ባሉበት ነው ቴክኖሎጂውን ተግባራዊ ማድረጉን የገለጸው። አቅራቢ አገልግሎቱ በባለቤትነት ሲዶር ከተሰኘ የሶፍትዌር አበልጻጊ ተቋም ከዲሎይት እንዲሁም ግሎባል ፈንድ ከተሰኘ የባህር ማዶ ተቋም ጋር በመሆን የመረጃ ስርዓቱ እንዲበለጽግ ማድረጉ ታውቋል። ግማሽ ቢሊዮን የኢትዮጵያ ብር በላይ ነው ማለት ነው። እዚህ ላይ በዋናነት የደገፈን 60% ግሎባል ፈንድ ነው የደገፈን። ቀሪ ጤና ሚኒስቴርና የኢትዮጵያ መድኃኒት አቅራቢ አገልግሎት የሸፈነበት ሁኔታ ነው ያለው። መሰረታዊ የመድኃኒት አቅርቦት ለእናቶች፣ ለህፃናት በአጠቃላይ ለህብረተሰቡ የአቅርቦት መቆራረጥ ሳይገጥም በጤና ተቋማት በኩል ተደራሽ ለማድረግ የመረጃ ስርዓት ወሳኝ መሆኑ በመርሃ ግብሩ ላይ ተነስተው ነበር። በዚህም ይህ የመረጃ ስርዓት የመድኃኒት አቅርቦትና ፍላጎት ለማጣጣም ጠቃሚ ስለመሆኑ ነው በማብሰሪያ መርሃ ግብሩ ላይ ተገለጸው። ህብረተሰቡ እንዲደርስ የምናስበው መድኃኒት ከተጀመረበት ተጠቃሚው ድረስ የሚወርድበትን ነገር የምናረጋግጥበት፣ ማህበረሰባችን ሊደርሰው የሚገባው መድኃኒት የሚደርስበት፣ ማንንም የማንተውበት፣ ብዙዎችን ደግሞ መድረስ ያለበትን መጠቀም ያለባቸውን የህክምና መሳሪያዎች፣ የህክምና መድኃኒቶች እንዲያገኙ የምናደርግበት ስለሆነ በዚህ ውስጥ ያገዙንን አጋር ድርጅቶች ከራሱ ከመድኃኒት አቅርቦት ድርጅታችን ጀምሮ ሌሎች በተለያየ አጋር ድርጅቶች ውስጥ የነበሩ ሊደርሺፖችን አመራሮችን በሙሉ በዚሁ ማመስገን ፈልጋለን። ከዚህ ባለፈ ፕሮጀክቱ ወቅታዊና ሁናዊ መረጃ ለማግኘት የብዙ ዓመት የስራ አፈጻጸምን ከበጀት ጋር ተንትኖ ለማቅረብ እንዲሁም የተጠናና የተቀናጀ መረጃ በመስጠት ፖሊሲና መመሪያ ውጪዎች ትክክለኛ ውሳኔ እንዲወስኑ እንደሚረዳም ነው የተሰማው። አንድ ተቋም የተበታተነ መረጃ ስራ ሲኖር ትክክለኛ መረጃ አይገኝም ማለት ነው። የኛ እንግዲህ ተልእኮ መድኃኒትን ጤና ተቋም ማድረስና አቬላብሊቲን ማረጋገጥ። ከዛ አንጻር ኢንድ ቱ ኢንድ ቪዚቢሊቲ የምንለውን ማረጋገጥ አንችልም ማለት ነው። ይሄንን ያሻሽልልናል። ከመነሻው እስከ መጨረሻው መድኃኒቱ የቱ ጋር ነው ያለው የሚለውን ሪል ታይም ዴታ ይሰጣል። ሌላው ሰፕላይ ቼን ላይ ፋይናንሱ በጣም ወሳኝ ነው። ፋይናንሱ ሁሉን መቆጣጠርም ማየትም ይችላል። ማንኛውም ትራንዛክሽን በገንዘብም ይሁን በግብአት አንድ የተያዘ ሲስተም ነው። ይሄንን ያሳልጣል። መድኃኒቱንም ግዢውንም ትንበያውንም ማከማቸቱንም ማሰራጨቱንም ፋይናንሱንም ሶፍቱንም በሙሉ ያቀፋል ማለት ነው። አገልግሎቱ ካሉት 19 ቅርንጫፎች ውስጥ በአምስት ቅርንጫፎቹ ከ9 ሚሊዮን ዶላር በላይ ወጪ የተደረገበትን የተቀናጀ የመረጃ አያያዝ ስርዓቱን በማሳያነት መተግበሩንና በጥቂት ጊዜያት ደግሞ በቀሪዎቹ ቅርንጫፎቹ ወደ ስራ እንደሚያስገባም ተናግሯል።